ሰላም ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን ካፓይ ቴሌቪዥን የዕለተ ቅዳሜ መስከረም 14 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። መንግስት ኦነግ ሸኔ ከሰሞኑ በጸጥታ ኃይሉ በተወሰደበት እርምጃ በመነሳት በንጹሃን ላይ የበቀል እርምጃ አድርሷል ሲል መግለጹን ጀምሮ ሌሎች መረጃዎችንም ዳሩ ሰላም ተሾም እየቀረብኩኝ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በቤንሻንጉል የሚንቀሳቀሱ ታጣቂዎች ወደ ሰላማዊ መንገድ እንዲመጡ ጥሪ ቀረበ። ቤንሻንጉል ጉሙዝ ክልል ውስጥ የሚንቀሳቀሰው ጉህዴን በክልሉ የተወሰኑ ስፍራዎች ውስጥ ታጥቀው የሚገኙ ወጣቶች ወደ ሰላማዊ መንገድ እንዲመጡ ጥሪ አቅርቧል። የፓርቲው ሊቀመንበር አቶ ግራኝ ጉዴታ ታጣቂዎችና መንግስት እርቅ ከፈጠሩበት ጊዜ አንስቶ በካማሽና መተከል ሰላም መስፈኑንም ተናግረዋል። የመንግስት ሰላም ጥሪን ያልተቀበሉ በፓርቲው ስም ታጥቀው የሚንቀሳቀሱ ኃይላት አሁንም በሰላማዊ መንገድ ወደ ቤተሰባቸው እንዲቀላቀሉ ጥሪ አቅርበዋል። በክልሉ የሚንቀሳቀሱ ታጣቂዎች በሰላማዊ መንገድ ለመንቀሳቀስ ከመንግስት ጋር እርቅ የፈጸሙ ሲሆን በዞኑ እርቅ ከተፈጸመ በኋላ ለረጅም ጊዜ የተዘጉ መንገዶች መከፈታቸውንና የተፈናቀሉ ዜጎችም ወደ የመንደራቸው መመለሳቸውን አስታውቀዋል። አክለውም በፓርቲያቸው ስም ሲንቀሳቀሱ የነበሩ ከ3000 በላይ ወጣቶች ወደ ቤተሰቦቻቸው በመቀላቀል በሰላማዊ መንገድ እየተንቀሳቀሱ እንደሚገኙ አመልክተዋል። የክልሉ የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ በበኩላቸው በክልሉ 3 ዞኖች በሺዎች የሚቆጠሩ ታጣቂዎች በሰላማዊ መንገድ ለመንቀሳቀስ እጅ መስጠታቸውን ተናግረዋል። በዚህም ከተወሰኑ ወረዳዎች ውጪ በክልሉ ሰላም መስፈኑንም ኃላፊው አብራርተዋል። ከእይታ ተሰውረው የከረሙት ዶክተር ደብረጽዮን ከፍተኛ ችግር ውስጥ እንገኛለን አሉ። በቴሌቪዥን ከታዩ ወራት ማስቆጠር የጀመሩት የህወሓት ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤል ትላንት በይፋዊ የፌስቡክ ገጻቸው ላይ ባሰፈሩ ጽሁፍ አስቸጋሪና ፈታኝ ሁኔታዎች ገጥመውናል ሲሉ አስፍረዋል። በሽብር ወንጀል ተከሰው የሚገኙትና ጦርነት የከፈተውን የህወሓት ቡድን እንደሚመሩ የሚነገርላቸው ዶክተር ደብረጽዮን ከፍተኛ ችግር ውስጥ እንደሚገኙ በመግለጽ ህዝቡን ወደ ተለመደው የጦርነት ቅስቀሳቸው ጠርተውታል። ህወሓት ከአራት ሳምንታት በፊት ሶስተኛው ዙር ጦርነት ከከፈተ ወዲህ በሚዲያ ታይተው የማያውቁትና የት እንዳሉ ያልታወቁት ግለሰብ ባለፉት ቀናት በተከታታይ በሌሎቹ የቡድኑ አባላት የሚደረጉ የጦርነት ቅስቀሳዎችን በጽሁፍ ተቀላቅለዋል። ከባለፈው ሳምንት ጀምሮ በተከታታይ በቴሌቪዥን ብቅ እያሉ ህዝብን ለጦርነት የሚማግድ ቅስቀሳ ሲያደርጉ እየከረሙት የታጣቂዎቹ መሪ እንደሆኑ የሚነገርላቸው ታደሰ ወረድና የቡድኑ አፈቀላጤ አቶ ጌታቸው ረዳ ህዝቡ ሽማግሌና ህፃን ሳይል ጦርነቱን እንዲቀላቀል ሲቀሰቅሱ እንደነበር ይታወሳል። በአሁኑ ወቅት ጦርነቱ በተለያዩ ግንባሮች መቀጠሉ የተገለጸ ሲሆን ህወሓት የተማመናቸውን የአውሮፓና አሜሪካ ሀገራትን በሀሰተኛ መረጃ በማደናገር የፕሮፓጋንዳውን እንቅስቃሴ እየሰራበት መሆኑ ሲገለጽ ቆይቷል። ይህ በእንዲህ እንዳለ በሰሜን ኢትዮጵያ እየተካሄደ ያለው ጦርነት ትላንት ቀንና ሌሊቱን በተለያዩ ግንባሮች ጋብ ብሏል። በአዲስ አበባ ከነገ እሁድ እስከ ማክሰኞ የሞተር ብስክሌት እንቅስቃሴ እንዳይኖር ተወሰነ። የፊታችን ማክሰኞ መስከረም 17 ቀን የሚከበረው የመስቀል በዓል በሰላም ተከብሮ እስከሚጠናቀቅ ድረስ የሞተር ብስክሌት እንቅስቃሴ እንዳይኖር መወሰኑን የትራፊክ ማኔጅመንት ኤጀንሲ አስታውቋል። እሁድ ከቀኑ 7 ሰዓት ጀምሮ እስከ ማክሰኞ መስከረም 17 ምሽት 12 ሰዓት ድረስ ምንም አይነት የሞተር እንቅስቃሴ በከተማዋ እየተከለከለ መሆኑን ኤጀንሲው አስታውቋል። ይህንኑ በመገንዘብ የሞተር ብስክሌት አሽከርካሪዎች ተገቢውን ቅድመ ጥንቃቄ እንዲያደርጉ ኤጀንሲው አሳስቧል። ውሳኔውን ተላልፈው በሚገኙ ሞተረኞች ላይ ሕጋዊ እርምጃ የሚወሰድ መሆኑን ኤጀንሲው በማህበራዊ ትስስር ገጹ ባሰራጨው መልእክት አስጠንቅቋል። የኢትዮጵያ አየር መንገድ የዓለም አየር መንገድ ሽልማት ላይ በአራት ዘርፎች ተሸለመ። የኢትዮጵያ አየር መንገድ የአፍሪካ ምርጡ አየር መንገድ በሚል የአየር መንገዶች ደረጃ አውጪ ስካይትራክስ የሚሰጠውን ሽልማት ማሸነፉን አስታውቋል። አየር መንገዱ ሽልማቱን ለአምስተኛ ዙር ያሸነፈው ምርጥ የአፍሪካ አየር መንገድ፣ ምርጥ ቢዝነስ ክላስ፣ ምርጥ የኢኮኖሚ ክላስ እና ምርጥ የቢዝነስ ክላስ የበረራ ላይ ምግብ አገልግሎት በተሰኙ አራት ዘርፎች መሆኑ ተገልጿል። አየር መንገዱ ዘንድሮ 11 ደረጃዎችን አሻሽሎ ከዓለም ምርጥ አየር መንገዶች 26ኛ ደረጃ መያዙንም ገልጿል። ደረጃውን ያሻሻለው በዓለም ዙሪያ ባሉ የአየር መንገድ ደንበኞች በተሰጠ ድምጽ መሆኑ ተነግሯል። የስካይትራክስ ሽልማት ኮሮና ወረርሽኝ አየር መንገዶችን ባዳከመበት ባለፉት 2 ዓመታት ተቋርጦ እንደነበር ይታወሳል።
በአቃቂ ቃሊቲ ክፍለ ከተማ በተከሰተ የእሳት አደጋ የሰው ህይወት አለፈ። የእሳት አደጋው የተከሰተው ዛሬ ሌሊት 7 ሰዓት ከ44 ደቂቃ ላይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ቱሉ ዲምቱ አካባቢ የተለያዩ አነስተኛ የንግድ አገልግሎት የሚሰጡ 15 የሚሆኑ ፕላስቲክ በሽራና አነስተኛ ቁሳቁስ የተሰሩ መጠለያዎች ላይ ነው። የአዲስ አበባ ከተማ አስተዳደር የእሳትና የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሙ እንዳስታወቁት እሳቱ ወደ ሌላ ስፍራ ሳይዛመት በቀላሉ መቆጣጠር ተችሏል። በዚህ ሂደትም 5 ሚሊዮን ብር የሚገመት ንብረት ከአደጋው ማዳን ተችሏል ነው ያሉት። ይሁን እንጂ ከነዚህ ሱቆች መካከል በመጻፍት ንግድ ላይ የሚሰራ እድሜው 32 ዓመት የሆነ ሰው በሱቁ ውስጥ እንደተኛ ህይወቱ ያለፈ ሲሆን 300 ሺህ ብር የሚገመት ንብረትም ወድሟል። እሳቱ የተነሳው ህይወቱ ካለፈው ሰው ክፍል ውስጥ መሆኑንና የአደጋው መንስኤ በፖሊስ እየተጣራ እንደሆነ አቶ ንጋቱ መናገራቸውን ፋና ዘግቧል። የተወደዳችሁ ተመልካቾቻችን ዜና ላፍታችን እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። መንግስት ኦነግ ሸኔ ከሰሞኑ በጸጥታ ኃይሉ በተወሰደበት እርምጃ በመነሳት በንጹሃን ላይ የበቀል እርምጃ አድርሷል ሲል ገለጸ። የመንግስት ኮሚኒኬሽን አገልግሎት በኦሮሚያ ክልል ያለውን የጸጥታ ሁኔታ አስመልክቶ በዛሬው ዕለት ጋዜጣዊ መግለጫ አውጥቷል። አገልግሎቱ በመግለጫውም ከሰሞኑ ሸኔ ሆሮ ጉድሩ ወለጋ ላይ በንጹሃን ዜጎችና በአካባቢው ሚሊሻ አባላት ላይ ግድያ ፈጽሟል ብሏል። አክሎም የመንግስት የጸጥታ ኃይሎች በቡድኑ ላይ በወሰዱት እርምጃ የቡድኑ አመራርን ጨምሮ አባላቱ በመገደላቸው ቡድኑ በመሸሽ ላይ ሆኖ የበቀል ግድያ ፈጽሟል ብሏል። ካሰኝር ጋር ተጨማሪውን ይዟል። በኦሮሚያ ክልል በሚገኙ የተለያዩ ዞኖች የሚንቀሳቀሰው ታጣቂ ኦነግ ሸኔ አሁንም በንጹሃን ላይ ያነጣጠረ ጥቃት እያደረሰ እንደሚገኝ ከአካባቢው ነዋሪዎች እና ከመንግስት ባለስልጣናት የሚወጡት መረጃዎች ይጠቁማሉ። ከሰሞኑ በኦሮሚያ ክልል ሆሮ ጉድሩ ዞን ጃርደጋ ጃርቴ ወረዳ ነዋሪ የሆኑ የአማራ ብሔር ተወላጆች ንጹሐን ቤተሰቦቻችን በታጣቂዎች ያለምንም በቂ ምክንያት በግፍ ተገደሉብን ሲሉ ተናግረው ነበር። የአካባቢው ነዋሪዎችና የሟች ቤተሰብ ነን ያሉ ለአባይ ቴሌቪዥን ትናንት በስልክ እንዳስረዱት ከትናንት ወዲያ አረፋድ ላይ ታጣቂዎች የአማራ ተወላጆች በምንኖርበት አካባቢ ዘልቀው በመግባት 4 ንጹሐን ገድለው 6 የሚሆኑትን ደግሞ አቁስለውብን ሄዱ ሲሉ ተናግረዋል። የመንግስት ኮሚኒኬሽን አገልግሎት በኦሮሚያ ክልል ያለውን የጸጥታ ሁኔታ አስመልክቶ በዛሬው ዕለት ጋዜጣዊ መግለጫ አውጥቷል። የአሸባሪዎች ጥቃት የኢትዮጵያን ብልጽግና ከማረጋገጥ አያስቆመንም ሲል ነው አገልግሎቱ መግለጫውን በመስጠት የተነሳው። አክሎም ከሰሞኑ አሸባሪው ሸኔ ሆሮ ጉድሩ ወለጋ በንጹሃን ዜጎችና በአካባቢው ሚሊሻ አባላት ላይ ግድያ ፈጽሟል ሲልም ከሰሞኑ ስለተፈጸሙ ግድያዎች ማረጋገጫ ሰጥቷል። በተለያዩ የምዕራብ ኦሮሚያ አካባቢዎች በጸጥታ ኃይሎችና በህዝቡ ቅንጅት በታጣቂዎች ላይ እርምጃ መወሰዱን የገለጸው የአገልግሎቱ መግለጫ ይህ አሸባሪ ቡድን እየተበተነ ወደ ሆሮ ጉድሩ ጃርደጋ ጃርቲ አካባቢ ሲሸሽ እንደነበር ታውቋል ሲልም አክሏል። መግለጫው ጨምሮም አሸባሪው ሸኔ ይህንን ግድያ በንጹሃን ላይ የወሰደው በሁለት ምክንያቶች መሆኑን ደርሰንበታል ሲል የገለጸ ሲሆን የመጀመሪያው በትናንትና ሁለት የተደመሰሱበትን ጃል ኡርጅ የተባለውን የአካባቢውን የሸኔ አዛዥና ጀሌዎቹን ደም ለመበቀል ሲሆን ሁለተኛው ደግሞ የመስቀልና የኢሬቻን በዓላት ከወዲሁ ለማወክ ነው ሲል ገልጿል። በአሁኑ ሰዓት በአካባቢው የሚገኙ የተለያዩ የህብረተሰብ ክፍሎች ከጸጥታ አካላት ጋር ተቀናጅተው አካባቢውን ከአሸባሪው ሸኔ በማጽዳት ላይ ይገኛሉ ያለው የአገልግሎት መግለጫ ታሪካዊ ጠላቶቻችን በተለያዩ ቦታዎች ዓላማቸው ሲሰናክልባቸው በንጹሃን ላይ የሚፈጽሙት የጭካኔ ድርጊት እጅግ አሳዛኝ ነው ሲልም አክሎ ገልጿል። የመንግስት አገልግሎት መግለጫ ጨምሮም ይህ የአሸባሪው የጥፋት እርምጃ የኢትዮጵያን ጉዞ ከማረጋገጥ አያግድም ሲልም አስገንዝቧል። የአካባቢው ነዋሪዎች በኦሮሚያ ክልል በአማራ ተወላጆች ላይ እየደረሰ ያለውን አሰቃቂ ግድያና ግፍ ዓለም አቀፉ ማህበረሰብ በቂ ትኩረት እንዲሰጠው ሲሉ መጠየቃቸውን በትናንትናው ዘገባችን አንስተን ነበር። የመንግስት የጸጥታ ኃይሎችም ከአካባቢው ማህበረሰብ ጋር በጋራ በመሆን በታጣቂ ቡድኖች ላይ እርምጃ በመውሰድ ደህንነታችን እንዲያስከብሩልን ሲሉ የጠየቁት ነዋሪዎቹ አሁንም በቡድኑ ላይ ጥቃት እንዳይደርስባቸው ያላቸውን ስጋት ገልጸውልን መዘገባችን አይዘነጋም። ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁ ስለነበራችሁ እያመሰገንን በያላችሁበት መልካም ጊዜ። ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት፣ በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔ ስሞልቶልኝ ማስተር ሴን ሰርቼ ህልሜን እውን የማደርገው? አይዘን ችግሩን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተር ሶን በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ
ሲፈልጉ በሀገር ውስጥ ወይም በአፍሪካ ሲያሻውት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ